ሰላም ሰላም፣ እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ ደግሞ የምናየው በዚች አጭር ቪዲዮ ስለ ኤችቲኤምኤል ቴብል ነው። ቴብልን እንዴት ዌብ ፔጃችን ውስጥ ማስገባት እንችላለን የሚለውን ነው። እሺ፣ ያው ይሄ ነው ኮዱ ቴብልን ለማስገባት። ሌሎቹ እንዳለ ኮመን ናቸው፣ ሌላ ቦታ የምናያቸው ናቸው። ስለዚህ ኮዳችን ወይም ቴብሉን የሰራ ነው ይህን ኮድ በመጠቀም ነው። ስለዚህ እሺ፣ ይህ ቴብል የሚለው ታግ ያው ስታርቲንግ ታግ አለው፣ ከዛ ክሎዚንግ ታግ አለው። ቴብላችን ሰርተን ስንጨርስ ደግሞ ምን ዘጋዋለ ማለት ነው። ስለዚህ ይህ ዲፋይ የሚያደርግልን ኤችቲኤምኤል ቴብል እየሰራ እንዳለ ነው። ቲ አር የሚለው እዚህ ጋር ይሄኛው ታግ የቴብሉን ሮው ማለት ነው። ያው ቴብል ሮና ኮለመን አለው አይደለ? ሮና ኮለም የሚባል ነገር አለ፣ ወደ ታች እና ወደ ጎን ማለት ነው። ስለዚህ እሱን ነው የሚያሳይልን፣ ይሄኛው ሮ የሚያሳይልን። ቲኤች የሚለው ሄደር ነው፣ የቴብላችን ሄደር ወይም ደግሞ የቴብላችንን ርዕስ ነው የሚያሳይልን። ስለዚህ ፈርስት ኔም የመጀመሪያ ስም፣ ላስት ኔም የመጨረሻ ስም እና እድሜ ብለን ሄደር ወይም ደግሞ የቴብል ርዕስ ማለት ነው እሱን ለማስቀመጥ ነው። ይሄው ሮውን። ስለዚህ ይሄ የመጀመሪያው ሮ ነው ማለት ነው። ሁለተኛው ሮ ላይ ደግሞ ስሞቹን፣ የመጀመሪያ ስሞቹን እና እድሜ አስገብተናል። ከዛ እዚህ ጋም ደግሞ እንደዛው ማለት ነው። ስለዚህ ቲዲ እዚህ ጋር ቲዲ የሚል ነገር እናያለን። እሱ ደግሞ የሚያሳየው ዳታውን ነው ማለት ነው። እዚህ ጋር ቲኤች የሚለው ያው እቺ ቴብል ከዛ ሄደር ማለት ነው፣ ርዕስ ነው። ይሄኛው ግን ርዕስ አይደለም፣ ዳታ ነው፣ ወይም ደግሞ በቃ ኖርማል ቫሊዩ ነው ማለት ነው። እሺ፣ አሁን እኔው ዌብ ፔጁ ላይ ሄደን ኦኬ። ስለዚህ እንዳልኳችሁ ይሄኛው ምንድን ነው ቲኤች ሚሊዮን በመጠቀም ያደረግ ነው ሄደር ነው። እነዚህ ደግሞ ምንድን ናቸው? ቫሊዩ ናቸው ማለት ነው። ስለዚህ ያው የመጀመሪያ ስም፣ የመጨረሻ ስም፣ እድሜ ማለት ነው። ያው የመጀመሪያ ስም፣ የመጨረሻ ስም፣ እድሜ ማለት ነው። ስለዚህ እነዚህ ሄደሮች ናቸው። ለእነሱ ደግሞ ቫሊዎቹ እነዚህ ዳታ ወይም ደግሞ ቴብል ዳታ ሚሊዮን በመጠቀም ዳታችንን እናስገባለን ማለት ነው። ሮ መጨመር እንችላለን ከፈለግን፣ ሌላ ሮ ማስገባት እንችላለን። አሁን ኮፒ ፔስት አርጌ እንደገና ሌላ መጀመሪያ ስም አበበ፣ መጨረሻ ስም ከበደ ብል፣ እድሜ 60 ብል፣ ሌላ ምን ይጨምርልኛል? ሌላ ሮ ይጨምርልኛል ማለት ነው። አይታችሁ። ስለዚህ እየጨመራችሁ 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 ትችላላችሁ ማለት ነው። ስለዚህ በአጭር መንገድ ቴብል እንዴት መስራት እንዳለብን አይተናል። ነገር ግን ይሄ ሰው አይተውን ይህን ቴብል ነው አይልም። ቦርደር ያስፈልገዋል፣ መሰመር አለበት፣ የተለያዩ ቀለሞችን መጠቀም እንችላለን። ብዙ ብዙ ነገር አለው። ያው እሱን እንዳልኳችሁ የምናየው ኤችቲኤምኤል የሚለውን ኮርስ ጨርሰን ወደ ሲኤስኤስ ስንሄድ ስታይል እናደርገዋለን። ይሄን ሁሉ ዲዛይን የራሳችንን ዲዛይን እንሰራለን ማለት ነው። አሁን ግን ቴብልን ዌብ ፔጃችን ላይ ለመጠቀም ያው እንዲህ ነው የምናደርገው ማለት ነው። ስለዚህ እንዳልኳችሁ ይህን ቴብል የሚለውን ታግ በመጠቀም እንከፍታለን። ከዛ ሮ እንከፍታለን፣ እንዘጋለን። የመጀመሪያው ሮ አለቀ ማለት ነው። ስለዚህ የመጀመሪያው ሮ ውስጥ ወይም የመጀመሪያው መስመር ውስጥ ምን አለ? ሄደር አለ ማለት ነው። ርዕሶቹ አሉ። ከዛ ሁለተኛው ሮ ውስጥ ደግሞ ምን አለ? ቫሊዎቹ አሉ። ከዛ እያልን መቀጠል እንችላለን ማለት ነው። ስለዚህ ይህን ይመስላል ቴብል። ቀጣይ ደግሞ ሊስት ወይም ኤችቲኤምኤል ሊስት በሚል ርዕስ የተለያዩ ሊስቶችን እናያለን። ይመቻችሁ።